ዘሩ ቀለጠ። ሰላም ናችሁ? ሁለተኛ ዙር መጣው። ምን እናድርግ? ሲቆርጠን እንቅልፍ መተኛ ስለማንችል እንተንፍስባችሁና እናንተም ከዛ ተሳደቡ፣ እኛም እንተኛለን። እንደምን ናችሁ? እንደምን ከረማችሁ? ኢዜማ በአዲስ አበባ ዙሪያ የተወረረውን የመሬት ቅርምት በተመለከተ የወጣ ሪፖርት አለ። በመጀመሪያ ደረጃ ሪፖርቱ ምንም ይሁን ምን እንዳያቀርቡ የከለከሉ ፖሊሶች በሕገ ወጥ ከልክለው ከሆነ ነውር ነው። ከኢዜማ ጋር ተነጋግሮ መከልከላቸው ሕግን የጠበቀ ከሆነ ኢዜማዎች ራሳቸው ይገልጻሉ ብዬ አስባለሁ። ልክ እንደ ወያኔ ደስ የሚል መግለጫ ብቻ እንድንሰማ የሚፈልግ የብልጽግና አመራር ካለ ተደመሩ ወደ ወያኔ። በዚህ መልክ ለውጥ እንዲሄድ አንፈልግም። ወያኔን የተቃወምነው ምንም ይሁን ምን መንግስትን መግለጫ ሲሰጥ ተቃዋሚ ቡድንን መግለጫ መስጠት ሕገ መንግስታዊ መብት ነው። የአብይ መንግስት በየቦታው ከበሮ እየመታ ጆሮሮችንን ሲያደነቁር እንድንሰማ፣ ሌላ አካል ግን እንዲከለከል የሚያደርግ ቡድን ካለ እሱ የለውጡ አካል ወይም የብልጽግና ፓርቲ አባል ነው ብዬ አላምንም። የተቃዋሚ ቡድን ወይም የለውጡ እንቅፋት ጸረ ለውጥ አቋም ነው። ፖሊሲም ይሁን ደህንነትም ይሁን አመራር ከትናንትናው ልንማር የሚገባን ማንም ይሁን ማንም ሕግን በጠበቀ መልክ ቢከፋንም ቢለማንም ቢያስደስተንም ባያስደስተንም ሰዎች የሚሰጡት ሐሳብ ለመንግስት እየተፈቀደ ሌላው ከተከለከለ ይሄ የለውጡ አካል ሳይሆን ጸረ ለውጥ ነው ብዬ ነው የምተቸው። ይህንን ያደረገ የከለከለው አካል ህገወጥ ክልከላ ካደረገ ህጋዊ አይደለም። ምክንያቱም የአብይ መንግስት ኮሮናን ለመከላከል እያደረገ ያለው በራሱ ጊዜ ሲሰበስብ ትክክል የሚሆንና ራሱ የማይሰበስብ ስብሰባ ከሆነ ኮሮና ይስፋፋል ብሎ ማጭበርበር አይቻልም። የብልጽግና ፓርቲ አመራሮች ትሰሙኛላችሁ? እናንተ ስትሰበስቡ ኮሮና የማይተላለፍ ሌላው ሲሰበስብ ኮሮና የሚባዛበት ምክንያት የለም። ከእናንተ በላይ ስብሰባ የሚያበዛ፣ ከእናንተ በላይ መግለጫ የሚያበዛ፣ ከእናንተ በላይ ከበሮ የሚመታ የለም። በእናንተ ቀን ኮሮና አይስፋፋም። ሌላው ስብሰባ ሲሰበስብ አዋጁ ጊዜ አለና ኮሮና ይባዛል የሚል ይሄ የሸፍጥ ፖለቲካ ከወያኔ የወሰዳችሁትን ሜንታሊቲ ወደ ብልጽግና ይዛችሁ መሄድ አንፈልግ አንደግፍም። ወይ ወያኔ ላይ ተደመሩ፣ ወይ ከብልጽግና ውጡ፣ ወይ ደግሞ እኛ ከብልጽግና ድጋፍነታችንን እጃችንን እናወጣለን። ለውጡ እኛ ዋጋ የከፈልንበት ነው፣ መቀጠል አለበት ነው ብለን እየለፋን ያለ ነው እንጂ የተወሰነ ቡድን አንዱን አባሮ አንዱ በዛው ሜንታሊቲ እንዲቀጥል አይደለም። ብልጽግና ብልጽግና ካድሬ እየተባል የምንሰደበው ሳንቲም ተከፍሎን ሳይሆን ሀገራችን የምንፈልጋት ሀገር በሕይወት ሳትጠፋ ትኖራለች ከምል ነው እንቅልፋተን የምንደግፈው እንጂ ደብረ ጽዮን ተባሮ አብይ በደብረ ጽዮን ጭንቅላት ኢትዮጵያን እንዲመራ አይደለም። ጌታቸው አሰፋ ተባሮ ደንበላሽ በጌታቸው አሰፋ ጭንቅላት ኢትዮጵያን እንዲመራ አይደለም። የደንበላሽንና የደብረ ጽዮንን የጌታቸው አሰፋንና የደብረ ጽዮን አስተሳሰብ አብይ አህመድና ደንበላሽ ጭንቅላት ውስጥ ካለ ለውጥ ሳይሆን አንዱ አንዱን አሸንፎ በዛው ጭንቅላት የሚመራ አስተሳሰብ እኔ አልደግፍም አላስብም። ኢዜማ ምንም ይሁን ምን መግለጫ እንዲሰጥ እንደውም ልታበረታቱ ይገባል። መስማት አለብን እውነት ውሸት። ከዛ እውነት እናያለን፣ ከዛ እኛ እንናገራለን። መግለጫ የሚሰጠው ለህዝብ እንጂ ለመንግስት አይደለም። ህዝብ እኮ የወረደውን መግለጫ ሁሉ አይቀበልም። እናስተውላለን እኮ እኛም እኮ እነሱ ጥናት ቢያጠኑ ከጥናቱ ውጪ ማህበረሰብ ውስጥ ቤተሰብ አለን፣
በትግል ውስጥም ደግሞ ረጅም እድሜ ኖረንበታል። ሶ ያንን በዚህ ተናግሬ አልፋለሁ። የብልጽግና ፓርቲ ካድሬዎች ከወያኔ ሜንታሊቲ አስተሳሰብ ውጡ። ሌላውን አፍኖ ለራስ መጨፈር አቁሙ። ለራስ መዝለል አቁሙ። ለእናንተ የሚፈቀድ ጭፈራ ለሌላውም ኢትዮጵያዊ ለሌላውም ፖለቲካ ፓርቲ መፈቀድ አለበት። አለበለዚያ ወያኔን በብልጽግና ቀየርን እንጂ ወያኔን አስቀርተን ሌላ አስተሳሰብ በብልጽግና እንዳልጀመርን የሚያመላክቱ ምልክቶች አሉ። ይሄ ቆሻሻ አስተሳሰብ መወገድ አለበት። እውነት ይሄ ለውጥ ትክክለኛ እውነት እንዲሆን ከተፈለገ ይሄም ብዬ የመሬት ወረራ ላይ የቀረበው ሪፖርቱ ጥላቻ ያዘለ ይመስለኛል። እኔ ጥላቻ ያዘለ የኔ አቋም ምንም ይሁን ምንም ኢዜማ ሪፖርት የመሰበሰብ እውነተኛ ሪፖርት ዳታ የተመሰረተ ወይ ሄዶ የጠየቀው አንድ አማርኛ ተናጋሪ እዛ አካባቢ የኢዜማ ደጋፊ ወይም ደግሞ የልደቱና ማን ነው የባለአደራስን ካድሬዎች ጠይቆ ሪፖርት ሰብስቤያለሁ ካለ ተሳስቷል። እኔ ግን በአካል እጄ ራሴ በአይኔ ገበሬውን በኦሮምኛ አናግሬ ያየሁት ጋር አይገናኝም። ታከለን ከምጠላው ምክንያቶች ውስጥ ታከለ አልሰራም ብዬ ከምቃወመው ምክንያቶች ብልጽግና አላደረገም ብዬ ከምቃወማቸው ምክንያቶች ውስጥ ወያኔ የሰበሰበውን የገበሬን መሬት ለራሱ ሰብስቦ ማስቀረቱ ነው። ዋናው ዓላማ ያለ አግባብ የተፈናቀለውን ገበሬ መሬቱን መልሶ መስጠት ነበር። ዋናው ያ ሁሉ ወጣት ያለቀበት ዋናው እሹ እንጂ ወያኔን አብሮ ለኦሮሞ ባለስልጣን ኪስ ማደለቢያ መሬት መሆን አለበት ብዬ አላምንም። መሬቱ ባለቤት አለው። ማ? ገበሬው። ገበሬው ቆይ ጨዋታ ያስጠልቶህ ነው አይደለም? ቆይ ጨዋታ ካለን ያልተባበረ ጨዋታን የሚደብረው ሰው እኔ እኮ ሸኘዋለሁ። አዎ ኢዜማን ለመውቀስ ተነሳ። የኢዜማ ደጋፊዎች ዛሬ እስኪ ተሳደቡ። ከኔ በላይ ኢዜማን ሰፖርት አታረጉም። ለነገሩ እኔ እንደናንተ የኔን አትንካብኝ የሚል ቡድን የለኝም። የተሰማኝን ስሜት እናቴንም አባቴንም ወንድሜንም እወቅሳለሁ። እንደናንተ የነፈጠ የአንድ ቡድን አምላክ ያለው ብልጽግናንም አዝረጥርጬ ነው የምናገረው። ድካሙን ሳይ ኢዜማንም ማንንም የሆነ ግለሰብና የሆነ ፖለቲካ ፓርቲ አምላክ አይደለም። እኔ የኢትዮጵያ አገር አምላኪ ነኝ። ስለ ኢትዮጵያ ነው የማወራው። ስለዚህ ታከለ ምን አደረገ? በ27 ዓመት የተዘረፈው ያኔ ታከለ ኡማ የመጀመሪያው ሳታባው በሚባል ቴሌቪዥን ጣቢያ ላይ ኦሮሚያ ቴሌቪዥን ላይ አዳማ ባለው 17 ጋዜጠኞች የተባረሩበት ዋነኛው የታከለ ንግግር ይሄ ወረራ መሬት ብቻ ሳይሆን የኦሮሞን ታሪክ ማጥፋት ነው ያላት ንግግር። እሱ ላይ የሰራ መንግስት አካል አለ? ይሄንን ያኔ ወያኔን የታገልንበት አሁንም እኮ እዛ አካባቢ ያለ ገበሬ በስሙ ተነገደ እንጂ አሁንም ፎቅ ስር ቆሞ ያዛጋል። እጃቻለሁ። በስመ ቄሮ፣ በስመ መንግስት ደጋፊ መሬቱን ከወያኔ የነጠቀችውን ጉዙ መሬቶች ታከለ ወደ ራሱ መለሰና ለብልጽግና ካድሬ ለብልጽግና ደጋፊ ከአርሲ ለመጣው፣ ከባሌ ለመጣው፣ ከወለጋ ለመጣው፣ ከጅጅጋ ለመጣው፣ ከጎንደር ለመጣው፣
ከወሎ ለመጣው እኮ ለራሳቸው ካድሬ ነው መሬቱን ሲሰጡ የነበረው። ጉቦ ሲያከፋፍሉ ነው የነበረው። ጉቦ ነው ሲያከፋፍሉት የነበረው። ገበሬው ግን ባለ ይዞታው ካሬ ሜትር በአምስት ብር ለክተው የነጠቀችው ወያኔ ባለ ይዞታው የአዲስ አበባ ዙሪያ ገበሬ አሁንም እያዛጋ ነው። አሁንም እያለቀሰ ነው። አሁንም ደም እንባ እያነባ ነው። አሁንም ደም እንባ እያነባ ነው። ማን ነው መሬቱን እየወረረ ያለው? ማን ነው? ተዋትዋሽ ተፈራ አትዋሽ። አዎ እናንተ እዛ አካባቢ ያለ ገበሬ ያንተ አይደለም ልነጥቀው። ማንም ቢመታ ቱለማን ለማጥፋት ነው። ለዚህ እኮ ነው ቱለማ ተነስ ሽመልን አንሳ ምለው። አዲስ አበባን ከበ እራስን እየገደለች የምትሰፋ አዲስ አበባ ልትኖር አይገባም። ማንም ባንተ ላይ ነው ኳስ ሜዳ የሚጫወትብህ። ተነስ ቱለማ ምለው እኮ ለዚህ ነው። ምድረ ዱኩማን ገበሬው ሰው አይመስለውም። እዛ የተነቀለ ህዝብ ሰው አይመስለውም። ለሱ ሰው ከተሜው ነው። ለሱ ሰው ኮንዶሚኒየም ለደረሰው ነው። ለሱ ሰው ኮንዶሚኒየም ለሚከራየው ነው። ለሱ ሰው እጣ ጠባቂው ነው። አርሶ አደሪው ገበሬው ግን ለሱ ሰው አይደለም። ለምን ቢጠፋ፣ ለምን ቢደሃይ፣ ለምን ቢደመሰስ ምን አገባው? ሁሉም የምትጮው ከተሜዋ ኮንዶሚኒየም አልደረሰውም ትላለች። ከተሜዋ ኮንዶሚኒየም ተመዝግቦ ቤት አልደረሰውም ትላለች። ባለ ይዞታው ገበሬው ግን ኮንዶሚኒየም መቃብሩ ላይ ተሰርቶበታል፣ አናቱ ላይ ተሰርቶበታል። ከነ ልጆቹ ያንተ ገበሬ አሽከር ሆኗል። ያንተ ፎቅ ጠባቂ ሆኗል። የትኛው ኦሮሞ ነው በአዲስ አበባ ዙሪያ ባለጊዜነት የደረሰው? ባለጊዜነት የደረሰው ሜቢ ከወያኔ መንግስት የብልጽግና ካድሬ ደርሶት ይሆን ይችላል። የብልጽግና ካድሬ አለቅላቂ እዛ መሬት እየወሰደ ለጊዜው ዛሬ አብሮ የሚጨፍር ለሱ ጉቦ አድሎ ሊሆን ይችላል፣ ታከለ እጅ ለሚመታለት። ነገር ግን ሪያሊቲውና ትክክለኛው ትናንት ወጣቱ የሞተለት ገበሬ አሁንም ያው ነው፣ ያው ነው። የመሬት ወረራ ታከለ ወረረ የሚለው ገበሬው ነው። ኦሪጂናል የተወረረው ይዜ ማለት ታጠናው የሚገባው ባለቤቶቹ ማናቸው ነው። የመጀመሪያዎቹ ማን ነው የተወረረው? መቼም መሬት ከሰማይ ዱብ አላለም። መቼም አሁን እናንተ ፎቶ አንስታችሁ ቪዲዮ የቀረጻችሁት ቦታ የእርሻ መሬት ነው። መቼም ገበሬው ሞቷል እዛ ጋ፣ ወይም ገበሬው ተርቦዋል እዛ ጋ፣ ወይ ገበሬው አሽከር ሆኗል እዛ ጋ። እነሱን ነበረ መጠየቅ ያለበት። እዛ እኮ ገበሬ ወጥቶ እሳት ላይ ጮኋል። ሰሚ የላቸውም። የሰማቸው የለም እንጂ የሰማቸው የለም። ቱለማን ህዝብ የሚፈልጉት ለትግል ብቻ ነው። ትግሉ ሲጠናቀቅ መሬቱን የሚዘርፈው ሌላ ነው። ገበሬው ለነሱ ሰው አይደለም። ከተሜው ነው ለነሱ ሰው። ኮንዶሚኒየም የተመዘገበ 48 ተመዝግቦ ኮንዶሚኒየም አልደረሰም። መሬቱ ኮንዶሚኒየም የተሰራበት ገበሬ መጀመሪያ ቅድሚያ ሊሰጠው ይገባል። መልሶ ማቋቋም የተባለው ዓላማ ምንድን ነው? ዋናው ምንድን ነው ዓላማው? ያለ ህግ የተዘረፈ ባለቤት አለ እኮ። ሰሪውም ተመዝጋቢው አሰሪውም ሌባ ነው። መጀመሪያ ለዛ ገበሬ መብት ካልተናገረ እሱን ገድዬ እኔ ቤቱ ላይ አልኖርም፣ እንዴት የሰው ደም ላይ ቤት ቀመጥበታለሁ ብለ ካላሰብ ሆዳም ነ። ገበሬው እዚህ እየለቀሰ እኔ እንዴት እዚህ ፎቅ ላይ ገብቼ ተኛለሁ ብለ እንደ ሰው ሰብአዊ መብት ሰብና ካልተያዘ ዘረኛ ነ። ምክንያቱም ያንተ ዘር ቢሆን ኖሮ አባቴ ሞቶ እኔ በአባቴ ቤት ላይ እንዴት እኖራለሁ ትል ነበር። እውነት ሰው ከሆንክ እንደ ሰው ማሰብ የምትጀምር ከሆነ እሱ አይደለም ያንተ ችግር። እዛ ጋር የሞተው ገበሬ አባወራ ቢሞት ቢጠፋ አይደንቅም። አንተ 180/40 የተመዘገብኮ ያዋጣው ገንዘብ ነው አንተን የሚቆረቅር። አንተም ለራስህ ነው የምትጮው።
ኦሪጂናል ገበሬ አለ ማን ይጮህለት? ማን ይጮህለት? ማን ይናገርለት? ማን ስለነሱ ያውራ? ኢትዮጵያ እኮ ሁሉም ለየራሷ ትጮሃለች እንጂ በጋራ አንተ ዘሪ ስላልሆነ ካንተ ዘር ስላልተወለድክ ከነሱ ስላልተወለድክ እኔ ከነሱ ስለተወለድኩ እኔ ብቻ ላውራ? አንተ ኢትዮጵያዊ ነኝ የምትል ኢዜማ መጀመሪያ ሊቆረቆር የሚገባው ኮንዶሚኒየም የተመዘገበው ሳይሆን ከመሬቱ የተነሳው ገበሬ ምን ደረሰትን ነበረ ኢትዮጵያዊ ብትሆን? አንተ ኢትዮጵያዊ ኮንዶሚኒየም የሰራ ነው አለ አንተ የተመዘገበው ነው ተራ የሚጠብቀው ለአንተ። ገበሬው ግን ያመሳውትነት ተከፍሎ ያዋጋ ተከፍሎ ገበሬውን መልሶ አቋቁሟል የብልጽግና አስተዳደር ብለ መቼ ሪፖርት ሰራ? መቼ ጥናት አደረግ? በአግባብ የተወረሩ መሬቶች ብለን እዚህ ውጪ ሆናችሁ ስትጮው የነበረው ጩኸት ኢትዮጵያ ስትገቡ ተከታትላችኋል? ፎሎ አድርጋችኋል? እናንተ የምርጫ ካርድ ለማሸነፍ የሰው ልብ ዘረኝነትን መቆስቆስ ስለማትችሉ ኢትዮጵያዊ ነን ስለምትሉ የእናንተ ዘረኛ ደግሞ ኮንዶሚኒየም ናት። የእናንተ ዘረኛ አዲስ አበባ መሬት ናት። ምክንያቱም ኢትዮጵያዊ ነና የምትሉት እናንተ። በኢትዮጵያዊነት ዘር የሚደግፋችሁ ስለሌለ ለእናንተ የሚደግፈው 140/80 የተመዘገበው ለብሩ ስል እንዲደግፋችሁ ስስ ብልት ፈለጋችሁ። የምርጫ ማሸነፊያ ካርድ ብልት የእናንተ ያቺ ነች። እውነተኛ ኢትዮጵያዊ ብትሆኑ ገበሬው ደም፣ የገበሬው እንባ፣ የገበሬው ችግር፣ የገበሬው ህይወት ነበረ እናንተን ሊያንገበግባችሁ የሚገባው። እናንተ ግን ምርጫ የሚጠቅማችሁን ሴል ነው የመረጣችሁት። ምክንያቱም 40/80 ተመዝግቦ ዳስፖራ ቁጭ ያለው አለ ብሩን ሰጥቶ ነገ ተነጎዳ ትደርሰኛለች እያለ የሚያላዝን ለሱ ነው አንተ ካርድህን ምትፈ ለማግኛ የምትሮጡት። ይገባናል። ፖለቲካ ከእናንተ በላይ አሽትተን እናውቃለን እኛ። ኢኪፕስቦርድ ዩኒቨርሲቲና አርባርድ ዩኒቨርሲቲ መማር ሳይሆን መሬት ላይ ያለውን እውነታ ማወቅ ያስፈልጋል የኢትዮጵያን ፖለቲካ ለመረዳት። ኢዜማውን መሸቀጫው ምንድን ነው? ድጋም መሰባሰቢያ ምንድን ነው? ብሔር እንዳይል ብሔሮቹ ተይዟል። እሱ መያዝ ያለበት ደጋፊ ኮንዶሚኒየም ነው። የአዲስ አበባ ወረራ ነው። አዲስ አበባ ተወረረች። አዲስ አበባ የወረረችው ገበሬስ? ኮንዶሚኒየም የወረረው ገበሬስ? ኮንዶሚኒየም የተሰራበት አናቱ ላይ የተሰራው ገበሬስ? ፎቁ ስር ቆሞ የሚያለቅሰው ገበሬስ? ማን ይጩለት? ማን ይበልለት? ለነሱ እውነተኛ ኢትዮጵያዊ ብትሆኑ ገበሬን ገላ የተሰራው ፎቅ የታለ ገበሬው ነበረ መባል ያለባችሁ። እሱ ነበረ ጥናት። ስንት ገበሬ ከመሬቱ ላይ ተፈናቅሎ ዳ ሆኗል የሚል ጥናት ነበረ ማጥናት የነበረባችሁ። ኮንዶሚኒየም የተመዘገበው ስንት ነው መባል አለበረባችሁ። እውነተኛ ኢትዮጵያዊ ብትሆኑ እውነተኛ ኢትዮጵያ ቆመናል ብትሉ ኖሮ ዘር ባይኖራችሁ ድብቅ አጀንዳ ባይኖራችሁ እውነተኛ የፍትህ ሰው ብትሆኑ ኮንዶሚኒየሙ የተሰራበት ቦታ ስንት ገበሬ ህይወት ገለዋል ብላችሁ ነበረ ጥናት የምታጠኑት። ስንት ገበሬ ሞቷል? ስንት ገበሬ ተደያይቷል? ስንት ገበሬ ጠፍቷል? እሱን መልሰዋችሁ የምታቋቁሙበትን ፖለቲካ ታሳዩን ነበር። እሱን ነበር የምታሳዩ። ያለ ምክንያት የጠፋውን ህዝብ መልሰን ከወያኔም ከብልጽግናም ነፃ አውጥተን ኦሪጂናል ባለመሬቱን መልሰን የምናቋቁምበት ርዕዮተ ዓለምና የፖለቲካ መስመር አለን ትሉ ነበረ። 100/80 40/60 የተመዘገበ ኮንዶሚኒየም አልደረሰም ብሎ ትርፍ ለሚያላዝ ነው የተንደላቀቀ ኑሮ ለመኖር ቤት ተመዝግቦ ለሚጠብቀው ሳይሆን በህይወት መኖር ያቃተውን ገበሬ ድምፅ ትሆኑ ነበር። ለእናንተ ግን አሽቃባጭ ፍለጋ ስለሆነ የእናንተ ኢሹ 40/80 የተመዘገበ ኮንዶሚኒየም ጠፋ። እኔ እንደውም የቱለማ ኦሮሞ ምን እንደምመክር ልንገራችሁ።
እንደሌላው እንዲከበር ፎቁን ከስር መናድ አለበት ብዬ ነው ማማ። ያኔ ታከብረዋለ። ምክንያቱም መጥቶብ ሳይሆን ወርሶ ሆኖ መሬቱ። ክፋት አልመክርም፣ ክፋት አመክርም። እኛ አልተወለንም ባል አለን ታሪክ አለን ብለን ነው እንጂ እንደናንተ አይነት ዶማ ስናስብ ግን ለምን ለሊት ከስራት ንደውም ከላይ ይደርመስ ማለት ሁለት ፈንጅ እኮ ከስር መክተት ነው። ይሄን ክፋት ግን አናስተምርም ህዝባችንን እኛ። እንደናንተ አይነት ዶንቆሮስ ናይ ግን ሰዎች ናቸው ኮንዶሚኒየም የተሰራባቸው ሰዎች ሚናገርላቸው ያጡ ሰዎች ዝምባቸውን እየጠረቁ ያዋቀዩ ማልጎነኪኖ ካለያ ስት ጣፊ ቆታቻቱሪ ካለያ ስት ሹምቡራ ሐማቻቱሪ ሐራኪኖ እጀነ ፎቂላላ ዋቀቤ ከአረቢ የሚል ይሄንን ደግማቸዋለሁ። እኔ በቀርብ ቀን ነው እጅ አልቅሽ የመጣሁት። ገበሬው ምን ይላል መሰላችሁ? ትናንትና እዚህ ጋር ጤፋርሽ ልጆቼና በላ ነበር። ይሄ ሹምቡራዬ ማሳ ነበር። አሁን ይሄ ፎቃ ያለው ከስሩ ቁጭ ብያለክሳለሁ ምን ላድርግ አምላክ ያቃል የሚል ምስኪን ገበሬ ነው መጣሁት። ለዚህ የማዝን ፖለቲከኛ ለዚህ የማይጮው ፖለቲከኛ ምን አባናና ነው አንተ ፖለቲከኛ ለተለኝ የምትችለው? ዛገር ኮንዶሚኒየም 180 ስለተመዘገበ እጣል ደረሰው ኮንዶሚኒየም ተዘረፈ ተላለ። ኮንዶሚኒየም የነቀለው ገበሬ ግን የት እንደደረሰ ጠይቃል? ጥናት ውስጥ አካታል? ስንቱ እየተራበ ልጆቹን አሽከር እየቀጠረ በሀብታም ቤት ዘበኛ የሆኑ ኦሪጂናል ገበሬው ምስኪኑ ማናገረው ጥናት አጥንታል? ሱን አጥንተ ከዛ ኮንዶሚኒየም ብትጠይቅ ኖሮ እውነተኛ እነዚህ ሰዎች ለሰው መብት የሚቆሙ ሰዎች ናቸው ላለው። አንተም ኢዜማ የምትባል ፖለቲካ ፓርቲ ምንድነው የፈለከው? የዘርን ፖለቲካ ብታጨው ሁሉም ዘረኛ ተይዟል። አዲስ አበባ ብትል ባለ አደራ ይዟል። አንተ ደግሞ ኮንዶሚኒየም ማያዛለብህ እንደዘረ ሷን ስታቀው የተመዘገቡ ሰዎች አሉ 40 በ80 እነሱ ይጮውላ እነሱ ይደግፋሉ እነሱ ይውሉላ። ምክንያቱም አዳሜ የጠቀመ እንጂ የዓላማ አይደለችም። አዳሜ ለራሷ የመብላት ለራሷ የመኖር እንጂ ኢትዮጵያ ነገ እሱ በማይኖርበት ዘመን እንዲኖር የሚፈልግ ኢትዮጵያዊ እመንት ነው። በቁጥር የሚቆጠሩ ሰዎች ናቸው። ከግል ጥቀማቸው ነው ፖለቲካን የሚደግፉት የሚቃወሙት። ከቅል ጥቀማቸው ዛሬ ስልጣን ለማግኘት ዛሬ ለነሱ የሚሆን ነገር ካገኙ ይደግፏል። እኔ ብኖርም ባልኖርም የልጅ ልጆቼ ዘርማዘርቶቼ የሚኖሩባት ኢትዮጵያ ዲሞክራቲክ የሆነች እኩልነት የሆነች ኢትዮጵያ መኖር አለበት የሚል በዛ ሐሳብ ፖለቲካን የሚከታተል ጥቂት ማህበረሰብ ነው ያለው። ጥቂት ማህበረሰብ ዛሬ ኢዜማን የሚደግፈው ኢዜማ ጠቅላይ ሚኒስቴር ከሆነ የኢዜማ ፖለቲካ ፓርቲ ካሸነፈ እኔ መሬት አገኛለሁ ብሎ ካልኩሌት አድርጎ የሚደግፈው አለ። በዛ ስሜት የሚደግፈው እንጂ ዋናውን አምበሬላ እኔ ኖርኩም አልኖርኩም ፍቲ የሆነች ሀገር ትመስረት ብሎ የሚታገል ቅን ጥቂት ናቸው። ጥቂት ናቸው። አሁን በምን ሞራል ነው አንተ ገላን ኮንዶሚኒየም እጄ ነው ከአዲስ አበባ ተመዝግቢያለሁ 180 ምትለው? መጀመሪያ ገበሬው ኮንዶሚኒየሙን ከነቤተሰቡ ማግኘት ያለበት ብዬ ነው ማቆም። ከዛ ከተረፈ በኋላ ነው የተመዘገብከው የሚደርስ። ይሄንን አቋም ነው ያለኝ። ወደድክም ጠላ መንግስት የአዲስ አበባ መስተዳድር ሲፈልግ ያንን ራሱ የሚኖርበትን ህንጻ ከፋፍሎ ይስጥ። ጋላን ኮንዶሚኒየም ግን ገበሬዎች ነበሩ። ጤፍ ነበር የሚዘራበት፣ ስንዴና ሽምብራ ነበር የሚታረስበት። መጀመሪያ ያ ለዛ ዓላማ የተሰዋ ወጣት እኮ የቱለማ ኦሮሞ መሬት ገበሬው ያለቀሰ ተነቀለ ኤርሚያስ ለገሰ እኮ የኦሮሞ ምሁራኖች ላይ ሄዶ ዛሬ ካልካደ ትናንት ተናግሯል። ቪዲዮ አለ፣ ዶክመንቱ አለ። ትናንት ግን ያኔ ሲያሽቃብጥ ኡነታ አውጥቷል። ዛሬ ግን ይክዳል። ዛሬ ይክዳል። ትናንት ግን የኦሮሞ ምሁራኖች ቦታ ሄደው አዲስ አበባ ከ25 ስኩዌር ካሬ ሜትር ኦሮሞን እንዴ በልታ ገበሬውን እንዴ በልታ እንዳደገች እኮ ራሱ ቆሞ መስክሯል። ቪዲዮ አለ።
ያንን ሁነት ደግሞ እኛ ስለምናቅ እንታገላለን። ቱለማ ይደራጅ የምንለው ኳስ ሜዳ ሆኖ ማንንም የፖለቲካ መጫወቻ የሱ መሬት ላይ ሳይሆን ራሱ ዳኛ ሆኖ ራሱ መዳኘት አለበት የምንለው ለዚህ እኮ ነው። ማንንም የፖለቲካ መናገጃ ሊያረጋው አይገባም። እሱ ኳስ ሜዳ ሆኖ ማንንም የመጣላው ላይ መጫወት የለበትም። ራሱ ተነስቶ ራሱን ማስከበር የሚችል አደረጃጀት መፍጠር አለበት። ያኔ ኢትዮጵያ ፖለቲካ ይፈታል። ማንንም በዚያ አይነግድም። ሌላ አላማ ሌላ ፖለቲካ አይዲዮሎጂ ይዞ መጥቶ ሊታገል ይችላል። እንዲያውን ዜማ እነት የሰው ልጅ ተቆርቋሪ ቢሆን ኖሮ እነት የሰው ሂማኒቲ የሚቆረቆሮ ሰው ቢሆን ኖሮ 84 ተመዝግቦ የድሎትና የቁንጦት ኑሮ ለማግኘት ስቲል አንድ ቤት ኖሮት የራሱ ቤት ተከራይቶ እየኖረ ነው። የራሱ ቤት ለማግኘት የተመዘገበው ሳይሆን እየጠፋ ያለውን ህዝብ መብት ይታገል ነበር። ይሄ መሬት ባለቤት ነበረው። ትናንት ወያኔ ያለ አግባብ ካሬ ሜትር በአምስት ብር እየለካ ዘር ማጥፋት ተፈጽሞባቸዋል። ዛሬስ የታከለ መንግስት እነሱ መልሶ አቋቁመዋል። ያንኑ ሲስተም ነው የቀጠለው የሚለው ጥላት ነበረ ማጥናት የነበረበት። ያንኑ ነው የቀጠለው። ትናንትና የጠፉትን ገበሬዎች መልሶ የማቋቋም ስራ ሰርቷል ታከለ። እሱም ዝም ብሎ የአዲስ አበባ የገበሬውን መሬት ለራሱ ካድሬና ለራሱ እየሸጠ ቂጡ ኪሱን ያደለበ ነው ታከለ ብሎ ነበረ። ኢዜ ማጥናት ማጥናት ያለበት እንጂ ኮንዶሚኒየም ተመዝግቦ አልደረሳቸውም አልደረሰንም። አ አብርሃም ጋስ ካሳይ ወደ ተክላ እናንተማ ዘርፋችሁ ብሩን ፎቅ ሰርታችሁበት ሄዳችኋል። ያብይ መንግስትማ ያንን የደረደራችሁትን በጥናት አጥቶ ካልቀማችሁ ያን ፎቅ ሞቷል። እሱ ለገበሬው ነው ብሩን መልሶ ማከፋፈል ያስፈል። እኔ ኢትዮጵያ ጠቅላይ ሚኒስቴር ብሆን አለ አግባብ የተሰሩትን ፎቆች ሊስታወጣና በጫረታ ሸጬ ከመሬቱ ላይ ተፈናቀለውን ገበሬ መልሼ አቋቁምበት ነበር። ህገወጥ መሬት ሸጣችሁ ስለካበታችሁ ማለት እኔ ቦል እኔ ስልጣን ቢኖረኝ እንደዛ ነው ማለት። እኔ ስልጣን ቢሰጠኝ አንድ ተራ ወታደር ፎቅ ከሰራ የቱለማ ገበሬ መሬት 4-5 ሸጦ ነው ፎቅ የሰራው። እነጥቀውና ሸጬ እዛ አካባቢ የተፈናቀሉትን ገበሬ አደራጅቼ ወደ ልማት አስገባቸው ነበር። ኢንዲያነ ቆራጥ ምጃ ነበር መውስሎ እኔ ቦን ነው እድሉ ቢሰጠኝ ማለት። ምክራቱም 10 አለቃ ሆነ እንጻ ከሰራ ሌባ ነው። ኮሎኔል ሆነ እንጻ ከሰራ ሌባ ነው። ጀነራል ሆነ እንጻ ከሰራ ሌባ ነው። ከየትም ልታመጣችሁ ያንን የገበሬ መሬት 10 ዙር የሸጣችሁት እናንተ ናችሁ። 10 ዙር አንድ መሬት 10 ዙር የሸጣችሁት አለ። አቤት ሰላም ተናስተል እንደምናል? ኦንላይን ነኝ ነው። አዎ ግን አንድ ሐሳብ ማስተላለፍ ፈልጌ ነበር አሁን ባነሳው ሐሳብ ላይ። እሺ እስኪ ነስ ቀጥል። ምን መሰለህ አሁን ያነሳው ሐሳብ እንደ ሐሳብ ገንቢም ነው፣ አንድም ደግሞ በአንድ በኩል ትንሽ ያልተረዳው ነገር አለ ብዬ ስላሰብኩ ነው። ምን ተረዳህ? ያነሳው ጥያቄ እንደ ጥያቄ መነሳት ያለበት ነው። አዎ ኦፍ ኮርስ በአዲስ አበባ ዙሪያ የሚገኙ የነበሩ ገበሬዎች ከቦታቸው ተፈናቅለዋል። ያለ አግባብ የእርሻ ቦታቸው ተወስተዋል። የተዘረፉ ሰዎች አሉ። ኦፍኮርስ እርግጠኛ ነኝ ትክክል ነው፣ ጥያቄው ትክክል ነው። ነገር ግን ይሄ አሁን የተጀመረው ጥናት በነዛ ገበሬዎች ስም የተዘረፈ ቦታ አለ። በነዛ ገበሬዎች ስም ገበሬ ልጅ ነን ብለው ገብተው የወሰዱት ኮንዶሚኒየም አለ። የነዛ ሁነተኛ ገበሬዎች ልጆች ዛሬ በስቃይ ላይ ይገኛሉ። የነዛን ትክክለኛ ገበሬ ልጆች ያ ቦታ ሊገባቸው የሚገባ ነገር ሊሰጣቸው የሚገባው ነገር አላገኙም ነው ዋናው ሐሳብ። ከዛ ነው የሚጀምረው። ምንድነው አሁን ይሄ ጥናት የተደረገው በታከለውማ ብቻ ሳይሆን በውስጡ ባሉ ሰዎችን ጭምር ነው። ይሄ ጥናት የሚያሳየው
ባጭር ጊዜ ውስጥ የተሰራ ጥናት ነው። ግን በቀጣይ የኦሮሞ ገበሬን ከዛ ቦታ ላይ ቀደም ሲል እየተነሳ የነበረ ነገር ነው። ይሄንን ሀሳብ በትክክል እደግፋለሁ። ምክንያቱም አብሬው ዙሪያ የነበረ ገበሬ በምን ደረጃ ላይ እንዳለ፣ የገበሬ ልጆች ምን ያህል ደረጃ ላይ እንዳሉ፣ በምን መንገድ መካስ እንዳለባቸው፣ እነዛ ቤተሰቦች ተበትነው መቅሰት እንዳለባቸው በአዲስ አበባ ውስጥ ያሉ ወጣቶች በዚህ ዙሪያ የሚሰሩ ሰዎች አሉ። ስለዚህ ኢዜማ ጅማሮ ነው ያሳየው እንጂ ለሱ የፖለቲካ ፓርቲነት ብቻ አይደለም። በምርጫ በሰዎች ያውም የገበሬ ልጆች የኦሮሞ ገበሬ ልጆች ከቦታ የተፈናቀሉ ሰዎች እየተሰማው ነው። ከቦታ የተፈናቀሉ ሰዎች ሳይቀሩ ጥቆማ አድርገዋል። አሁን በስቃይ ላይ የሚኖሩም ሰዎች አሉ፣ ቦታቸው እየተወሰደ። ነገር ግን እነዚህ ሰዎች የሚመጡት የተደራጁ ኃይሎች ናቸው። ደላላና ከፊት ለፊት የሚመጡት እነሱ ናቸው። ከኋላ ደላላ ይዘው ነው የመጡት። ወዲያውኑ አየር በአየር የሚሸጥ መሬት ነው። አየር በአየር ነበር የሚሰራው። በሱ ብቻ አይደለም፣ በመስተዳደር ውስጥ ተከለ ኡማ ብቻ አይደለም ያደረገው። ከተከለ ኡማ በፊት የነበሩ በአዲስ አበባ መስተዳደር ውስጥ ያሉ በዚህ በሌብነት የተካኑ ሰዎች ናቸው ተከለ ኡማንም በዚህ መልኩ ውስጥ የከተቱት። ያ የሚጣራ ነገር ነው። ተከለ ኡማ እጁ ሙሉ ለሙሉ አለበት። እነማን ናቸው? ሙሉ መዋቅሩ ነው። ትላንትና ከህወሓት ጋር አብረው ሆነው የኦሮሞ ገበሬን ያፈናቅሉ የነበሩ ሰዎች ሁሉ በመዋቅር የያዙት ስራ ነው። ዛሬ ግን ኢዜማ ቀደም ሲል በዛ ስራ ውስጥ ይዘረፍ እንደነበረ ቢያውቅም በተጨባጭ ግን በዚህ ደረጃ አሁን ደግሞ እነዚህ በመዋቅር ውስጥ ያሉ በበታች መዋቅር ውስጥ ያሉ ሰዎች ተደራጅተው ይህን ነገር ይደግሙታል ብሎ አላሰበም ነበረ። እና በዚህ ደረጃ ሲመጣ 2000 ሰዎች በየቢሮው መጥተው ባስተላለፉለት ጥቆማ መሰረት የተወሰነ ነገር ነው የተሰራው። ገና በስፋት መሰራት ያለበት ነገር አለ። በመላው የአዲስ አበባ ዙሪያ በኦሮሞ ገበሬዎች ላይ የተደረገን ጥፋት እና በአዲስ አበባ ዙሪያ የተደረጉ ዝርፊያዎች በሙሉ ይሰራሉ። አሁን ለምሳሌ ልውልና ማስረጃ ተቋርጧል። ምክንያቱም አሁን 5-6 ወር ሆኖታል። ማንኛውም አይነት እንቅስቃሴ አይደረግም። እንደ ድሮ የዘረፉትን መሬት እንደፈለጉ እንዲያዟዙሩ እንዲሸጡ የሚያደርግ ሕግ የለም። በነገራችን ላይ ብዙ ነገሮች እየተስተካከሉ ነው። ስለዚህ ኢዜማ ያቀረበው ሀሳብ እንደ ሀሳብ መንግስትንም ሊደግፍ የሚችል ነው። ምክንያቱም መንግስት በአፍጢሙ እስኪተከል ድረስ መጠበቅ የለበትም። በየጊዜው በግር እየተከተሉ እነዚህ አይነት ወንጀሎችን መንግስት እንዲያውቃቸው ማድረግ እና በመንግስት ውስጥ የተሸገሸጉ ሰዎች እንዲወጡ መደረጉ ለኢዜም ለብልጽግና ፓርቲ ለወደፊቱም ኢትዮጵያ የሚጠቅም ነገር ነው። ነገ ትላንትና ዝም ተብለው ውስጥ ለውስጥ በሰሩት ስራ ነው ዛሬ የኦሮሞ ገበሬዎች ችግር ውስጥ የወደቁት። ያለ አግባብ የተፈናቀሉት ቤተሰቦች ብዙዎቹ የኦሮሞ ገበሬዎች ብቻ ሳይሆን ከአዲስ አበባ ዙሪያ የሚኖሩ የነበሩ ገበሬዎች፣ ጉራጌዎች፣ አማራዎች፣ የተለያዩ ሰዎች ሁሉ ከአካባቢው ተፈናቅለዋል። ስለዚህ እነዛ ሰዎች በትክክለኛ መንገድ ሸጠው የወጡ ሰዎች አሉ። ነገር ግን በኃይልና በጉልበት ተገፍተው የወጡ ሰዎችን ሊሰበስብ የሚችል ስራዎች ይሰራሉ። ወደፊት የሚሰሩ ስራዎች አሉ። ይሄ ጅማሩ ነው። ከጅማሩ አኳያ ብታየው የተሻለ ነው። ያ የእኛም ቤተሰብ ነው። ምክንያቱም እያንዳንዱ ህብረተሰብ በአዲስ አበባ ውስጥ የሚኖር ህብረተሰብ የኦሮሞ ህብረተሰብ አለ፣ የጉራጌ ህብረተሰብ አለ። ወንድሞቻችን ናቸው፣ አብረውን የኖሩ አባቶቻችን ናቸው፣ አያቶቻችን ናቸው። ስለዚህ ያ ስራ በቀጣይነት ይሰራል። መሰራቱ የማይቀር ነው ለማለት ፈልጌ ነው። አመሰግናለሁ ወንድሜ። ታንኪዩ። ያ አዲስ አበባ ዙሪያ ያለ ገበሬ አዲስ አበቤ ነው፣ አዲስ አበቤ ነኝ ብሎ ለዛ ገበሬ ድምፅ የማይሆን ከሆነ ሌባ ነው እሱ። ምክንያቱም እነዚህ ገበሬዎች ህይወታቸውን እንዴት እንደሚኖሩ አዲስ አበባ ውስጥ እያለ ስለ እነሱ መብት ማጮው፣ ስለ እነሱ ማይናገር፣ አይ ስለ ኮንዶሚኒየም መጥፋትና መኖር የሚናገር መጀመሪያ ኮንዶሚኒየም የበላቸው ገበሬዎች መልሶ መቋቋም ላይ ነው ማንኛውም ቅድሚያ መናገር ያለበት። ከዛ በኋላ ነው የኮንዶሚኒየም መቀጠል ያለበት። ጥናትን መጠናት ካለበት ከገበሬው ላይ ነው መነሳት ያለበት። በ27 ዓመት የበላችሁ አዲስ አበባ መስፋፋት ቁጥሩ ይሄ ነው የማይባል የዘር ማጥፋት ተፈጽሟል። የዘር ማጥፋት ወያኔ በቀል የተበቀለችባቸው ህዝቦች ናቸው አዲስ አበባ ዙሪያ። በነገራችን ላይ
አርሶ አደሩ ኦሮሞ ብቻ አልነበረ። ሰው ሚሳሳተው አርሶ አደሩ ኦሮሞ ብቻ ይመስላል። ጉራጌዎች አሉ፣ አማራዎች አሉ፣ ብዙ ብሔሮች ብሔረሰቦች አሉ። ሸዋ ችግር የለበትም። ሸዋ የሁሉም አገር ናት። ሸዋ የሁሉም ህዝብ መኖሪያ ናት። ሸዋ እራሱ እንደ ሸዋ ነው፣ እንደ ስሙ ነው። ለዚህ ነው የብሔር ዘረኝነትም የማይጠነክርና አክራሪነት የሌለበት የተደበላለቀ ማንነት ያለው ህዝብ ነው ሸዋ። ኦሮሞ ብቻ አይደለም፣ የተጋባ ማንነት ከጉራጌው፣ ከአማራው፣ ከትግሬው ገበሬ አለ። ዙሪያውን ሄዳችሁ ብታዩ፣ እዚህ አዳ በርጋ አካባቢ ብትሄዱ፣ ከጨፌ ዶሳ አካባቢ ብትሄዱ አብዛኛው አማራ ገበሬዎች አሉ፣ ጤፍ እያረሱ የሚበሉ። ኦሮሞ ብቻ አይደለም ያለው። ግን እነሱ ኦሮሞ አማራ የሚባል የለም፣ አንድ ላይ ተቀይቶ ተጋብቶ የሚኖሩ ህዝቦች ናቸው። ያንተንም ዛሬ ነው የምትለው ነው አብሮ እየጠፋ ያለው። ዛሬ ነው የምትለው በዛሬ የተደራጀው ማለት ነው። ሸዋ ውስጥ ግን ዘርን ማደራጀት አችልም። ሸዋን በሸዋነቱ ነው ማደራጀት የምችለው። የረጅም ጊዜ የስነ ልቦናው የህዝቡ ማንነት ሚክስዱ ልትለያየው አትችልም። ለዚህ ነው የዘር ነገር ሲነሳ ሸዋን ማይነሳው። ምክንያቱም ቤቱ የተቀየጠ ማንነት ያለው ውደት አለው። ይህንን ውደት ልትበትንበት የምትችለው አቅም የለም፣ እሱም አይቀበልም። ቆሻሻ አንተ እንደምትለው ቆሻሻ ምንድን ነው? ቆሻሻ አንተ እንደምትለው አይደለም በሽተኛ። ኦኬ፣ ስድቡ ነው። ለስድብ ችግር የለብንም እኛ። ተሳዳቢ የባለጌ ምልክት እንጂ የጨዋ አይደለም። ለስድብ ችግር የለብንም። ስድብ የባለጌዎች መገለጫ እንጂ የጨዋ ቤተሰብ መገለጫ እንዳልሆነ ለስድብ እኔ ደንታ የለኝም። ስትሳደቡ መውረድህን ብቻ ነው የማስበው እንጂ ጭንቅላት አለ ብዬ ስለማላስብ ማለት ነው። አዎ፣ እነ ጨፌ ዶንሳ። አዎ። ስለዚህ እኔ አሁንም ማንም የፖለቲካ ፓርቲ የአዲስ አበባን ጉዳይ ሲያነሳ መጀመሪያ እሹ አድርጎ መነሳት ያለበት ከመሬቱ ላይ የተፈናቀለው ገበሬ የት ደረሰ የሚል ነው ማንሳት ያለበት። የት ደረሰ? ለእነሱ ድምፅ ሳይሆን አዲስ አበቤን አኖራታለሁ ብሎ ካሰበ እሱ ቅዠት ነው። ጎረቤትን አጣልቶ በራስ እንዲኮራረፉ እንዲደባደቡ ማድረግ ነው። የአዲስ አበባ ዙሪያ ገበሬ ራሱን እንደ አዲስ አበቤነት እንዲያየው ካላረረከው እርስ በላስ አለያይተ ልታደባድብ ከፈለክ ነው ጥያቄውን ለይተ የምታየው። አዲስ አበባ ጉዳይ ይገባኛል ካልክ በዙሪያው ያለው ገበሬ ከአዲስ አበባ በላይ ካላገባ ከፍለው እርስ በራስ ተደባደብ ብለህ አንተም አዲስ አበባ ዙሪያ ገበሬን ከአዲስ አበባ ለይተ አዲስ አበባን አንድ ዘር አድርገ ከአዲስ አበባ ውጭ ያለውን ገበሬ ደግሞ ለይተ ልታቀጣቀጥ የተዘጋጀ ዘረኛ ፖለቲከኛ ነህ። አንተ እውነተኛ ሰው ከሆንክ አዲስ አበባ በልታ ያደገችውን ገበሬ መብት እየጠየቅ የእነሱን ትፎዞና ጉልበት እያጠናከርክ ነው አዲስ አበባን ማሸነፍ የምትችለው። ገበሬውን ገፍተህ አዲስ አበባን መምራት አትችልም። ለደቂቃ ለሰኮንድ አልኩ ለሰኮንድ የአዲስ አበባ ዙሪያን ገበሬ አክርፈ ራስ ላይ ቤት ላይ ነው ሽንት ቤትህን የምትቀመጠው። አትችልም። እውነተኛ ብልጥ ፖለቲከኛ ከሆንክ መነሻ ከገበሬው ነው። የእነሱን መብት ይዘህ ከተነሳ አዲስ አበባን ይዘህ ማሸነፍ ትችላለህ። ገበሬውን ገፍተህ አዲስ አበባ ካልክ የቅዠት ፖለቲካ ነው። ፖለቲካው አልገባም። ቆም ብለህ አስም ነው። እቺን ከተነፈስኩ አሁን እተኛለሁ። መልካም ጊዜ፣ መልካም ቆይታ። አሁንም ጨዋታችን ቱለማ እንደ ቱለማ፣ ሸዋ እንደ ሸዋ ተደራጅተን ይህ ጽንፈኛ በየቦታው የሆነ ደካማ ጎን እየፈለገ እችኛዋ የኔ ናት እችኛዋን ብጎረጉር ድምፅ አገኛለሁ የሚሉ የፖለቲካ ነጋዴዎችን ማስወገድ ኢትዮጵያ ማዳን የሚቻለው ቱለማን ማንቃት፣ ሸዋን እንደ ሸዋ ማደራጀት። ሸዋን እንደ ሸዋ ሁሉም እኮ በየቦታው የራሱ ድርጅት አለው።
አሁን ወለጋ የራሱ አለው፣ አርሲ የራሱ አለው፣ ሀረር የራሱ ስያሜ አላቸው። ሸዋን እንደ ሸዋ ካደራጀን የኢትዮጵያ ፖለቲካ የታመመውን በሽታ ማዳን ይቻላል። ሸዋ ደግሞ ሚክስድ ነው። ሚክስድ ኢትዮጵያ የምትባለው አገር በሸዋ ውስጥ ነው የምታዩት። በአንድ ፋሚሊ ውስጥ ታያላችሁ፣ እንደ መሬት አቀማመጥ ሸዋን ታገኛላችሁ። ሸዋን አንቅተ አደራጅተ ከተገልክ የኢትዮጵያ የታመመውን ፖለቲካ ማዳን ይቻላል። በዚህ ነው የማምነው። በዚህ ይህን ለማገዝ ፒኮክ ሚዲያን ሂዱና ሰብስክራይብ አድርጉ። ፒኮክ ይደግ፣ ከዛ ድምፅ ይሁን፣ ከዛ ሸዋን እናደራጅ፣ ከዛ የታመመውን የኢትዮጵያ ፖለቲካ እናድናለን። ይህንን ሀሳብ የምትደግፉ ፒኮክ ሚዲያን ሂዱና ሼር ላይክ አድርጉ። ምክንያቱም የሸዋ ድምፅ ነው። መልካም ጊዜ፣ መልካም ቆይታ። በቀን 5 ጊዜ መለፍለፍ ቁምባ? አይ እኔ ያለውም እናንተ በቀን 20 ጊዜ ነው። እኔ 2 ጊዜ ነው የምለፈልፈው። ምክንያቱም እኔ ዘረኛ አይደለሁም። ዘረኞች 100 ጊዜ ነው የምትጮሁት። እኔ ኢዜማንም ብልጽግናንም ባላደራንም ባለሸኔንም ባለማንንም ካየው መውቀት ነው። የእኔ አገር ኢትዮጵያ ናት። አንተ 10 ጊዜ እኔ ስወጣ ቁጭ ብለህ ካዳመጥክ ጡሩምባ ስነፋ ትነፋለህ እዚህ ቁጭ ብለህ። አንተ ነህ ደካማ እንጂ አይደለሁም። እኔ አላማዬን እኮ ነው የምሸጥልህ። አንተ 10 ጊዜ ኦንላይን ካየኝ እኔ ፌስቡክ ልል ስር ነው ትራስን አድርገህ የምትተኛው። ድኩማን እኔ ነው እንደምሰርበው። ራስ እኮ ነው እኔ ፌስ 10 ጊዜ ኦንላይን ካየኝ 10 ጊዜ የእኔ ፌስቡክ ስር ነው የምተኛው። መስፍን ገብቷል። አዎ እያልክ ስድብ። እኔ አላማ ነው የምሸጥብህ። አላማዬን ለመሸጥ ነው የምወጣው። አንተ ደግሞ ለመጠጣት ነው እዚህ ቁጭ ብለህ 10 ጊዜ እኔ ኦንላይን ስወጣ 10 ቆጠርከው። ዋናው ማዳመጥ ነው። መልካም ጊዜ፣ መልካም ቆይታ።